ለአራት ዓመታት ሲቆራረጥ የነበረው ደሞዛችን ሙሉ በሙሉ ተቋርጦ እየተንገላታን ነው ሲሉ መምህራን ገለጹ ግጭት በማስነሳት ከ11000 በላይ ነዋሪዎች እንዲፈናቀሉና የሰዎች ሕይወት እንዲያልፍ ያደረጉ ተከሳሾች በ19 ዓመት ጽኑ ሥራት ተቀጥ በአዲስ አበባ ከተማ በትንሣኤ ዕለትና ዋዜማ በደረሱ የትራፊክ አደጋዎች የአራት ሰዎች ሕይወት አለፈ ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳክ ሚዲያ ተከታተሉ ለእለቱ ያዘጋጀናቸውን ዋና ዋና መረጃዎች እየቀርብ ያለው አብራችሁን ቆዩ ክቡራትና ክቡራ ይህ የዕለቱ መረጃና ሌሎች የአቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ እንዲሁም የደውል ምልክቷን በመንካት ኖቲፊኬሽን በጊዜው እንዲደርሳችሁ እንድታደርጉ እያስታወስ ወደ ዝርዝሮቹ አልፋል። ለአራት ዓመታት ሲቆራረጥ የነበረው ደሞዛችን ሙሉ በሙሉ ተቋርጦ እየተንገላታን ነው ሲሉ መምህራን ገለጹ በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ዛባጋዞ በተባለው ወረዳ የመንግሥት ሠራተኞች በተለይ መምህራን ደሞዝ እየተሰጠን አደለም በደል እየደረሰብን ነው ሲሉ ተናገሩ ከ2012 ዓ ም ጀምሮ የደሞዝ መቆራረጥ እንደነበር የገለጹት መምህራን በአሁኑ ሰዓት ግን ከነጨራሹ ምንም አይነት ደሞዝ እየተከፈለን አደለም ብለዋል በተለያዩ ጊዜያት ለልማትና መሰል ምክንያቶችን በመፍጠር ደሞዝ በተደጋጋሚ እንደሚቆራረጥባቸው የተናገሩት መምህራኑ እሱም አልበቃ ብሎ በየማህሉ እየተዉትና ከዚያ ደግሞ እየሰጡን ሲያንገላቱ ቆይተዋል በማለት ተናግረዋል እንደ መምህራኖቹ ገለጻ በወረዳው ላለፉት ሁለት ወራት አግባብ በሌለው መልኩ ዳውሮ ዞንን አልማ በሚል ደሞዛቸው ሲቆረጥ ከቆየ በኋላ ሙሉ ለሙሉ መስጠት አቁመዋል በዚህ አካባቢ ሌሎች የመንግሥት ሠራተኞችም ተመሳሳይ ችግር እንዳጋጠማቸው ተናግረዋል መምህራኑ አንድ ላይ በመሰባሰብ እና ፊርማ በማሰባሰብ ለወረዳ እንዲሁም ለክልሉ አስተዳደር ቅሬታ እንዳቀረቡ የገለጹ ሲሆን ነገር ግን ይህን መረጃ እስከሰጡበት ጊዜ ድረስ ምንም አይነት ምላሽ እንዳልተሰጣቸው ጠቁመዋል በተጨማሪም ለኢትዮጵያ ህዝብ ተቋም በተመሳሳይ ቅሬታቸውን ያቀርቡ ሲሆን ጉዳዩን ተመልክቶ የክልሉ አስተዳደር የመምህራኑ ደሞዝ የተቆራረጠበትን ሕጋዊ ምክንያት እንዲያስረዳና እንዲያሳውቃቸው የጠየቁበትን ደብዳቤ ያስገቡ ቢሆንም የክልሉ አስተዳደር ምላሽ አለመስጠቱን ጠቁመዋል ከ290 በላይ መምህራን ደሞዛቸው ያልተከፈላቸው ሲሆን በአሁኑ ሰዓትም አገልግሎት እየሰጡ እንደሆነ ተናግረዋል ነገሮች በዚህ ከቀጠሉ ግን ሥራ የማቆም አድማ አሊያም ሰላማዊ ሰልፍ ለማድረግ ሊገደዱ እንደሚችሉም ገልጸዋል በተመሳሳይ በደቡብ ኢትዮጵያ በወላይታ ዞን የመንግሥት ሠራተኞች የደሞዝ መዘግየትና ያለመከፈል የተመለከቱ አቤቱታዎችን በማጣራት ሠራተኞቹ ችግር ላይ መሆናቸውንና በዚህ ምክንያት ትምህርት ቤቶች እየተዘጉ መሆኑን የወላይታ ብሔራዊ ንቅናቄ ከቀናት በፊት በወጣው መግለጫ አስታውቆ ነበር በወላይታ ዞን ከደሞዝ ጋር የተያያዙ ችግሮች ከ2012 ጀምሮ የሚስተዋሉ መሆኑን ከችግሮቹ መካከልም በየወሩ መጨረሻ ሊከፈል የሚገባው ደሞዝ ከ10 እስከ 20 ቀን እንደሚዘገይ ንቅናቄው ገልጿል እንዲሁም ከመስከረም ወር 2016 ዓ.ም ጀምሮ እስከ የካቲት 2016 በየወሩ መጨረሻ መከፈል የሚገባው ደሞዝ አንድ ሶስተኛ በመቆራረጥ በሶስት ዙር ሲሰጥ መቆየቱን በዚህም ደሞዝ አለ መከፈል ምክንያት ትምህርት ቤቶች እየተዘጉ መሆኑን ለማወቅ ተችሏል መረጃ ግጭት በማነሳሳት ከ11,000 በላይ ነዋሪዎች እንዲፈናቀሉና የሰው ህይወት እንዲጠፋ ያደረጉ ተከሳሾች በ19 ዓመት ጽኑ ስራት ተቀጦ በኮንሶ ኩሱሚና ደራሽ ብሔረሰቦች መካከል ግጭት በማስነሳት ከ11,000 በላይ ነዋሪዎች እንዲፈናቀሉና የሰው ህይወት እንዲያልፍ ያደረጉ ተከሳሾች በ19 ዓመት ጽኑ ስራት ተቀጦ በጽኑ ስራት እንዲቀጡ የቅጣት ውሳኔውን የወሰነው የፌዴራል ከፍተኛ ፍርድ ቤት አርባ ምንጭና አካባቢው ተዘዋዋሪ ወንጀል ችሎት ነው የፍትህ ሚኒስቴር የፌዴራል የተረራጁና ድንበር ተሻጋሪ ጉዳዮች ዳይሬክተሬት አቃቢ ህግ ህዳር 14 ቀን 2015 ዓ ም በሰባት ግለሰቦች ላይ ተደራራቢ ክስ አቅርቦ ነበር ክሱ ቀርቦባቸው የነበሩ አንደኛ አበባ አጃኖ ሁለተኛ ከበደ አርሳይዶ ሦስተኛ ግርማ ባንሶ አራተኛ በቀለ ባልቻ አምስተኛ አባተ ዱቡ ስድስተኛ ታምራት ዳጋቴ ሰባተኛ ወገኔ ጋሃኖ የተባሉ ግለሰቦች ናቸው ቀርቦባቸው በነበረው አንደኛው ክስ ተከሳሾቹ በ696 ዓ ም የወጣውን የወንጀል ህግ የተመለከተውን ድንጋጌ ተላልፈዋል የሚል ነበር በዚህም ተከሳሾቹ ለጊዜው እጃቸው ካልተያዘ ግብረ አበሮቻቸው ጋር በመሆን ከ2011 ዓ ም ጀምሮ ጥያቄ ሲቀርብበት የነበረውን የአስተዳደር መዋቅር ጥያቄ ጋር በተገናኘ መነሻ በማድረግ በኮንሶ ኩሱሚና ደራሼ ብሔረሰብ መካከል ለግጭት በማነሳሳትና በመቀስቀስ የተለያዩ እንቅስቃሴዎችን ሲያደርጉ መቆየታቸው በክስ ዝርዝሩ ተጠቅሰዋል በተለይም በየካቲት 16 2014 ዓ ም ከረፋዱ አራሳት አካባቢ በደራሼ ልዩ ወረዳ ጋቶ ቀበሌ በኮንሶ ዞን ሰገንና ከአራት ዙሪያ ወረዳ ገርጩና አይሎት አደከቱ ቀበሌዎች መካከል የሚገኝ ቱርባ ኮልባ አልባጮ የተባለ ለም የእርሻ ማሳዎች መነሻ አድርገው ባስነሱት የእርስ በርስ ግጭት ውስጥ በመሳተፍ መንደር ሁለት የሚባል አካባቢና ወደ ሌሎች የገጠር አካባቢዎች የእርስ በርስ ግጭቱን ማስፋፋታቸውን አቃቤግ በክስ ዝርዝሩ ላይ አስፍረዋል በዚሁ ባስነሱት ግጭት ውስጥ በመሳተፍ ከሚያዝያ 17 2014 ዓም ጀምሮ እስከ ሚያዝያ 23 2014 ዓም ድረስ ገጀራ ቆንጨራ ና የተለያዩ የጦር መሳሪያዎችን በመያዝ የጋቶ ቀበሌና የሌሎች ነዋሪ የነበሩ አስር ሰዎች ላይ ጥቃት በመክፈትና ህይወታቸው እንዲያልፍ ማድረጋቸውን ተጠቅሷል በዚህም 864 ሚሊየን 142575 ብር ከ50 ሳንቲም የሚገመቱ የመንግሥት የሕዝብና የግለሰብ ንብረቶች ላይ ጉዳት በማድረሳቸውና 11624 ሰዎችን ከቀያቸው እንዲፈናቀሉ ማድረጋቸው ተጠቅሶ በዝርዝር ክሱ ላይ ተመላክቷል አቃቤ ህግ በሌላኛው ክሱ ደግሞ ከአንደኛ እስከ አምስተኛ ተራ ቁጥር የተጠቀሱ ተከሳሾች በሚያዝያ 192014 ዓ ም ከቀኑ 7 ሰዓት አካባቢ በጋቶ ቀበሌ መንደር አንድ ጤና ጣቢያ አካባቢ ይዘውት በሚንቀሳቀሱት የጦር መሳሪያ ተጠቅመው የጋቶ ቀበሌ ቀጠና 9 አመራር የነበረ አስማረ ደጎ የተባለ ግለሰብን በአሰቃቂ ሁኔታ ሕይወቱ እንዲያልፍ ማድረጋቸው ተጠቅሷል እንዲሁም በደራሼ በመንደር አንድና በመንደር ሁለት ተከስቶ የነበረ የእርስ በርስ ግጭት ቅራኔ የነበራቸውን ነዋሪዎች በሚያዝያ 2 2013 ዓ.ም በተደረገ የእርቅ ስነ ስርዓት ላይ ሽማግሌ ሆኖ በማስታደቅ ሚና የነበረው ወንጀላ ካፒኖ የተባለ ግለሰብን ለምን እርቅ እንዲፈጸም አደረግ በማለት በአሰቃቂ ሁኔታ ሕይወቱ እንዲያልፍ ማድረጋቸው ተጠቅሶ በግድያ ወንጀል ተከሰዋል ተከሳሾቹ ከሱ ከደረሳቸውና በችሎት በንባብ ከተሰማ በኋላ የወንጀል ድርጊቱን አልፈጸምንም በማለት የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቤግ ሕግ ከአስር በላይ የሰው ምስክሮች በችሎት አቅርቦ አሰምተዋል ተዘዋዋሪ ችሎቱ በተከሳሾች ላይ የተሰሙ የምስክሮችን ቃልና ተያያዥ የሰነድ ማስረጃዎችን መርምሮ በክሱ ዝርዝር ላይ የተጠቀሰው የወንጀል ድርጊት መፈጸሙን ማረጋገጡን ጠቅሶ ተከሳሾቹ እንዲከላከሉ በይን ሰጥተዋል በተሰጠው ብይን መሠረት ተከሳሾቹ የመከላከያ ምስክሮችን ያቀረቡ ቢሆንም የአቃቢ ህግ ማስረጃን በተገቢው መከላከል አለመቻላቸው ተገልጾ አምስት ተከሳሾች ላይ የጥፋተኝነት ፍርድ ተላልፎባቸዋል ከነዚህ ተከሳሾች ጋር አብረው ተካተው የነበሩ ስድስተኛና ሰባተኛ ተከሳሾችን በሚመለከት ፍርድ ቤቱ የቀረበባቸውን ክስ በተገቢው የተከላከሉ መሆኑን ገልጾ በነጻ አሰናብቷቸዋል ከዚህም በኋላ ተዘዋዋሪ ችሎቱ የግራ ቀኝ የቅጣት አስተያየትን በመያዝ ጥፋተኛ የተባሉትን ከአንደኛ እስከ አምስተኛ ተራ ቁጥር የተጠቀሱ ተከሳሾች እያንዳንዳቸው በ19 ዓመት ጽኑ ሥራት እንዲቀጡ ወስነዋል በሌላ መረጃ በአዲስ አበባ ከተማ በትንሣኤ ዕለትና ዋዜማው በደረሱ የትራፊክ አደጋዎች የአራት ሰዎች ሕይወት አለፈ በአዲስ አበባ በበዓል ሰሞን በተለያዩ የከተማ ወረዳዎች በደረሱ የትራፊክና ሌሎች ድንገተኛ አደጋዎች የስድስት ሰዎች ሕይወት ሲያልፍ አራት ሰዎች ላይ ደግሞ ከባድ እና ቀላል አደጋዎች መድረሳቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል የመጀመሪያው አደጋ አርብ ሌሊት መያዝ 25 2016 ዓ ም የካ ክፍለ ከተማ ወረዳ 7 ሾላ ጤና ጣቢያ አካባቢ መንገድ ሲያቋርጥ የነበረ እንጀራ የሚያመላልስ የ22 ዓመት ወጣት በደረሰበት የትራፊክ አደጋ ህይወቱ አልፏል በበዓል ዋዜማ ቅዳሜ አብዛኛውን በአዲስ አበባ የትራፊክ አደጋ ሊከሰት ይችላል የሚል ግምትን ቢኖር ዋዜማው በሰላም ማለፉን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ተናግረዋል የበዓል ዕለት ሚያዜ 27 2016 ዓ ምት በልደታ ክፍለ ከተማ ወረዳ 3 ገሊላ ትምህርት ቤት አካባቢ የጀበና ቡና ምታፈላ ወጣት ኮድ 3 አዲስ አበባ 5695 የሆነ ኤፍኤስአር መኪና ከጥንቃቄ ጉርለት ወደ ኋላ ሲሄድ ገጭቶ እንደገደላት ተናግረዋል በበዓሉ ዕለት ለሊት ሁለት የትራፊክ አደጋ ደርሶ ሁለት ሰዎች ሕይወታቸው ማለፉን ያነሱት ምክትል ኮማንደር ማርቆስ የመጀመሪያው አደጋ በወሌ ክፍለ ከተማ ወረዳ ሁለት ሃይላይት ሆቴል አካባቢ ለሊት 9 ሰዓት በደረሰ የትራፊክ አደጋ የ21 ዓመት ወጣት ሕይወቱን ሲያጣ ሌላ የ25 ዓመት ወጣት ከባድ የአካል ጉዳት ደርሶበታል ሌላኛው በምሽት የደረሰ የትራፊክ አደጋ በአቃቂ ክፍለ ከተማ ወረዳ 7 ሴራሊ አካባቢ ከቃሊቲ ወደ ሳሪስ የሚጓዝ ተሽከርካሪ መንገድ ሲያቋርጥ የነበረ የ35 ዓመት ሰው ገጅቶ ሕይወቱ እንዲያልፍ አድርገዋል በሌላ በኩል በበዓል ዋዜማ በደረሱ ሁለት ድንገተኛ አደጋዎች ሁለት ሰዎች ሕይወታቸው አልፏል የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው የበዓል ሰሞን አደጋዎች እንዳይደርሱ ከፍተኛ ዝግጅት ሲያደርግና ሲያስተምር መቆየቱን በመግለጽ የደረሱት አደጋዎች ከነበረው ስጋት አንጻር ዝቅተኛ መሆኑን ተናግረዋል ኮሚሽኑ አሁንም እስከ ዳግማ ትንሣኤ ድረስ የበዓል ድባቡ ስለሚቀጥልና ከፍተኛ የሰውና የተሽከርካሪ እንቅስቃሴ ስለሚኖር እንዲሁም የሕዝብ ትራንስፖርት ትርፍ የመጫንና ዕቃዎችን ከሰዎች ጋር አብሮ የመጫን ነገር ስለሚኖር አደጋዎች እንዳይደርሱ ጥንቃቄ እንዳይለይ አሳስበዋል የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ